ሰላም ጤና ይስትልን አልማይ ተመልካቾች አዲስ ኮምፓስ ሚዲያ አዲስ 24 አሁን ጀምረዋል በዛሬው ፕሮግራማችን ሪፖርተር እንደ ፍራንሲስ ሙር እንዲሁም ከድርጅት ወይም ከፓርቲ በላይ የሆነ አደጋ በሚል ርዕስ እንነጋገራለን ሀሳቦችን እንለዋወጣለን መረጃዎችን እንለዋወጣለን ላይክ አርጉ ሰብስክራይብ አርጉ ሼር አርጉ ካፍታ ቆይታ በኋላ ተመልሽ ይመጣል እንግዲህ የመጀመሪያው ርሴ በተደጋጋሚ ጊዜ እንደማነሳው ኢትዮጵያ ውስጥ የገባው የረሃብ አደጋ እስኪቀረፍ ድረስ አዲስ ኮምፓስ እንደ ነብር ጭራ የረሃቡን አደጋ የዘገቡ ሪፖርት ያደረጉ በዛ ጉዳይ ላይ አስተያየቶችን የሰጡ ሞኒተር ካደረግ ናቸው እና ህዝቡ ሊያቃቸው ይገባል ብለን የምናስበውን ይዘን የምንመጣበት የመጀመሪያው ፓርት ነውና። ዛሬ በተመለከትኩት እንግዲህ የሪፖርተር ጋዜጣ የጋዜጣው ክፍል አሁን አይቲንክ ቲንክ ጀምረዋል ሌሎች ሚዲያ ፕላትፎርሞችም ጀምረዋል እና ሪፖርተር ይሄ በኢትዮጵያ ውስጥ የተከሰተው በተለይ በትግራይ የተከሰተውን ረሃብ በግንባር ቀደምነት ለማህበረሰቡ ለኢትዮጵያ ህዝብ ለዓለም ህዝብ እያስተጋባ ያለበት ሁኔታ ነው ያለው እና ይሄ ሪፖርተር እያደረገ ያለው ነገር በአደባባይ መመስገን ስላለበት በአደባባይ እንደዚህ አይነት ብዙዎች በተደበቁበት ብዙዎች ፍላጎት በሌላቸው ሰዓት የዶክመንተሪ ቡድን መድቦ በዶክመንተሪዎችንም ሄዶ በመስራት ህብረተሰቡ ያጋጠመውን የረሃብ አደጋ በአደባባይ ያጋለጠበት ብቻ ሳይሆን ያሳየበት አሳማኝ ነገሮችን ያመጣ ነው እና በአንድ በኩል ራሱ በጋዜጣው በኩል የተሰሩ ስራዎችን አይተናል በሌላ በኩል ጋዜጠኞች መድቦ ጋዜጠኞቹ ወደ አካባቢው እንዲሄዱ አርገው የዘገባ ሪፖርት እና ሪፖርታጅ ብቻ ሳይሆን ዶክመንተሪ ሰርተው የሚመጡበትን ሁኔታ ፈጥረዋል በዛም ሳይወሰኑ የአካባቢውን የበላይ አመራሮች ወይም ጉዳዩ የሚመለከታቸው አካላቶችንም በመጠየቅ ያለውን ሀቅ የማጋፈጥ ያለውን እውነታ የማሳየት ስራ እየሰሩ ነው ያሉት እኔ ሪፖርተር እንደ ፍራንሲስ ሙር ብዬዋለሁ ፍራንሲስ ሙር ምንድን ነው በኋላ ማጠቃለያ ላይ አነስዋለው ግን በተለያየ የኢትዮጵያ የረሃብ ወቅት የኢትዮጵያን ረሃብ ለማጋለጥ የሄዱ ቡድኖች ቲሞች ግለሰቦች አሉ እና አንዳንዶቹ በስም ይጠቀሳሉ በስም ይታወቃሉ አንዳንዶቹ በስም አይታወቁም እና የ1977ቱን ተከትሎ ምንድን ያደረገው ፍራንሲስ ሙር የተወሰነች አነሳለው እና የክብር ስም ነው የሰጠውት ያለውት ሪፖርተር እንደ ፍራንሲስ ሙር ስል ሪፖርተር ትልቅ ስራ መስራቱን እውቅናም መስጠት ስለምፈልግ ነው በትግራይ የተከሰተው የረሃብ አደጋ የረሃብ አለንጋ ከረሃብ ወደ ጠኔ ከጠኔ ወደ ችጋር ያደገበት ሁኔታ እያየን ነው እንደዚህ አይነት እንቅስቃሴዎችን ሚዲያዎች ከቨር እስካላደረጉ ድረስ አስቸጋሪ ነው እንግዲህ የፓርቲ ሚዲያ እንደነፋና አይታችኋል ፕራይም ሚኒስትሩም ሜዶ ሲቀልድበት የነበረ ስለ ውበት ስለ ብርቅርቅታ የሚነሳበት ነው እንዳያችሁት ነገር ግን ስራችን ነው ብለው እንደ ሪፖርተር ያሉ ጋዜጦች ያንን ነገር ማድረጋቸው ተገቢ ነው እና ሰሞኑን የሰራቸው ዶክመንተሪዎች አሉ ከዶኩመንተሪዎች የተወሰነውን ክፍል እንደው ህሊና ላለው ሰው እንዲሰማቸው እጋብዛለ። የመጀመሪያው ክፍል ከሪፖርተሩ ከዶኩመንተሪ የወሰድኩት አጭር ነገር ይሄን ነው የሚመስለው ሰባት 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 ምን ምን ነበር ሁለት ጊዜ ጊዜ ያመጣ ድርቅ ነው ያለ ሁለት ጊዜ ጊዜ ያመጣ ድርቅ ነው ያለ አሁን ደግሞ ሰባት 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 ምን ምን ነበር እሾ ካሰኘ ቦታ ስርት የምትነጣበት ጊዜ ነው የነበረ ዛሬ ግና ከማና ቦታ ሂድን ስርት እናመጠው ሞት ነው ያለ ሞት ነው ወንጅ ሌላ የለ አሁን ደግሞ እንጀራ ነው የምንፈልግ እንጀራ ሱጥና ሰው ሙተ ነው አልቆ ነው አማ ና በሌል ሁለ ድኩም እዩ ሁለ ጥውፅዕ ያው ሀገራችን እዚ አካባቢ ሁሉም ሰው እየተጎዳ የተቸገረ የተራበ ስለሆነ እርዱን እያሉ ነው ኣፍትና ፀገም ተሻዊ ጀሚሩ ፀገም ብላኣትውና ግን ኣብ ፀገ ነን በክፉ ደረጃ ላይ የምንገነኘው ያው በተቻላችሁ ያግዙን እያሉ ነው የሚገኙ በመደበኛው ጊዜ ድርቅም ሆነ ሌላ አደጋ ሳያጋጥመው ራሱን መቻል የሚቸገረውና እርዳታ ተላቆ የማያውቀው ይህ አካባቢ ለተከታታይ ሁለት ዓመታት በድርቅ መጠቃቱ ጉዳቱን እንዳከፋው የአካባቢው ነዋሪዎች ይናገራሉ ይህ ሳያንስ አካባቢው በትግራይ ክልል በተደረጉ ጦርነቶች ወቅት ከዋነኞቹ የጦር ግንባሮች አንዱ ሆኖ መቆየቱ የችግሩን ተደራራቢነት ሁኔታውን አሰቃቂ እንዳደረገው ነው የሚገልጹት ሌላ አካባቢ ተወልደው ማደጋቸውንና ወደ ፈለገ ህይወት ቀበል የተሞሽረው አግብተው መምጣታቸውን የሚናገሩት የሰባአምስት ዓመቷ የዕድሜ ባለፀጋማ ሆይ ወረዳ ተክል ሃይማኖት ብዙ የህይወቱ ጣውረድን እያሳለፉ የኖሩበት አካባቢ ከድርቅና ከተረጂነት ተላቆ እንደማያውቅ ነው የተናገሩት የአፄ ኃይለስላሴ መንግስት ሊወድቅ ሲቃረብ ነው አግብቼ ወደዚህ የመጣሁት በሰባሰባት ብቻ አይደለም ከሰባሶስት ጀምሮ ድርቅ አይቻለው እዚህ አካባቢ ሁሌም በእርዳታ ነው የምንኖረው ስጤ ልጆች ነበሩኝ ከነሱ ሶስቱ ብቻ ነው በህይወት የቀሩ ሲሉ ለጣቢያችን ተናግረዋል ሰባ ሰባትም አውቀዋለው ከሰባ ሶስት ጀምሮ ድርቅ ነበረ ከዛ በኋላም ተደጋጋሚ ድርቅ እየሆነ ነው የአሁኑ ደግሞ በጣም የከፋ ስለሆነ በጠርነቱ ምክንያቱም በጣም ችግር ስለደረሰብን የተከፋ ነው እንደ ሰባ ሰባት ነው በኢትዮጵያ በአሁኑ ጊዜ እንግዲህ እንደሰማችሁት ከሪፖርተር አንዱ ክፍል ላይ የቀረበ ነው የ13 የ14 ደቂቃ ዶኪመንተሪ ነው የሰሩት በዛ ዶኪመንተሪ ውስጥ የተለያዩ አካላት ሰቆቃውን ያሳያሉ እና እነዚህ እናቶች እንደው እናት ያላችሁ ሰዎች ራሳችሁ ስታዩ ምን እንደሚሰማችሁ ባላቅም ከሰባ ሰባትም የባሰ ነው እያሉ እናቶቹ የሚያነሱት እንደውም አንዷ እናት ምንድን ያሉት በሰባ ሰባት እኮ ከአንድ ቦታ ሌላ ቦታ ሄደን መስራት ወይ የሆነ ነገር እንችል ነበረ አሁን ግን ከቦታ ቦታ እንኳን መንቀሳቀስ አልቻለም በጣም ትልቅ መልክት ነው ይህ መልክት ምን ያህል ሰዎች ረሃብ አጋጥሟቸው እንኳን መሰደድ እንኳን የማይችሉበት ሁኔታ እንዳለ ስደት በራሱ አደጋ ነው ግን መሰደድ እንኳን የማንችልበት ሁኔታ ውስጥ የገባ ነው እያሉ ሰባሰባት ቢያንስ ይሻል ነበረ በቃ ከቦታችን ተነቅለን ሄደን ሌላ ቦታ እንትንንል ነበር ይህ እንግዲህ ዶክተር ሽፈራው የአመስኮ ኃላፊ የቀድሞ የፌዴራል ጉዳዮች ሚኒስትር አምባሳደር ምን እንደዚህ እናቶች ሲናገሩ ምንድን ነው የሚሰማ መተ ምንድን ያልከው አሁን ያለን የፌዴራል አወቃቀር አሁን ያለን የዞን የወረዳ አደረጃጀት ለረሃብ የሚመች አይደለም ረሃብን አይፈቅድም ይሄ በአደባባይ የተናገርከው ንግግር ነው ዶክተር ሽፈሮ አንተ ያንን ትላለህ የረሃቡ ተጎጆዎች በረሃብ አለንጋ እየተመቱ ያለ አካላቶች ወጥተው እንደው ሰባሰባቱም ሳይሻል አይቀርም ረሃቡና ድርቁ ሲመጣ ከአንድ ቦታ ወደ አንድ ቦታ መሄድ እንችል ነበር ዛሬ ከአንድ ቦታ አንድ ቦታ የምትሄድበት አደለ እውነት ለመናገር ምክንያቱም ብሄር ወይም ዘር መሬት አለው ባለቤት አለው አውቶማቲክ የሆነ ቦታ ብትሄድ ያንተ አደለም በቃ የዛ የዛ ባለቤቱ የሌላ አካል ነው የሚሆነ እና በዚህ ልክ ነው እየተናገሩ ያሉት አሁን ያለው አጠገባችን ሞት ነው ከሞት ጋር ነው እየታገልን ያለ ነው ይላሉ ከዛ ቀጥሎ ሁለተኛው ደግሞ ሰው ሰራሽ መሆኑን ድርቅ ብቻ ለመሆኑን የሚያሳዩት ጦርነቱ ሁኔታውን አሰቃቂ አድርጎታል ይሄን ነው በተደጋጋሚ ስናነሳ የነበረው ይሄ ረሃብ ሰው ሰራሽ ረሃብ ነው ረሃብ የፖለቲካ ጉዳይ ነው የሚሆነው ያለመሰልቸት የምናነሳውም ሆም ብዬ ነው የማነሳው። ረሃብ የድርቅ ጉዳይ ብቻ አይደለም ሰው ሰራሽ ነው የፖለቲካ ሰራቱ ብልሹነት ነው የመልካም አስተዳደር እጦት ነው ጦርነትን የፈጠረው ነው ደን ደግሞ ረሃብን እንደ ጦር መሳሪያም የመጠቀም ስልት ነው ሲጅ የተደረገበት ማለት ነው ዛሬ ምስክርነት እየሰጡ ያሉት እነዚህ እናቶች ይህንን እየሰማን ያለ ነው ምስክርነት በእንደዚህ እናቶች እየተገለጸ ያለ ነው እና ከዚህ በላይ ማን ነው ምስክር የሚሆነው ማነው ነው ከዚህ በላይ መልክ እያዩ መገለጫ የሚሆነው የትኛው ነው ሊሆን የሚችለው ይሄ አንድ ጉዳይ ነው ምናልባት ዘጌታችሁ ለገባችሁ ድጋሚ ው በጣም ሲበርም ስለሆነ ሁለት ጊዜ ጊዜ ያመጣ ድርቅ ነው ያለን አሁን ደግሞ ሰባት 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 ምን ነበረ ሽ ቦታ ሰርተ የምትመጣበት ጊዜ ነው የነበር ዛሬ ግና ከማና ቦታ ሂድን ሰርተና እናመጣው ሞት ነው ያለ ሞት ነው እንጂ ሌላ የለም አሁን ደግሞ እንጀራ ነው የምንፈልግ እንጀራ ስጡና ሰው ሙተ ነው አልቆ ነው ሀገራችን እዚህ አካባቢ ሁሉም ሰው የተጎዳ የተቸገረ የተራበ ስለሆነ እርዱን እያሉ ነው ፍትና ጸገም ሳው ጀሚሩ ጸገም ብላአቶና ግን አጸገ ሀምለና ያ በክፉ ደረጃ ላይ ነው የምንገነኘው ያው በተቻላችሁ ያግዙን ይያሉንም የሚገኙ በመደበኛው ጊዜ ድርቅም ሆነ ሌላ አደጋ ሳያጋጥመው ራሱን መቻል የሚቸገረውና እርዳታ ተላቆ የማያውቀው ይህ አካባቢ ለተከታታይ ሁለት ዓመታት በድርቅ መጠቃቱ ጉዳቱን እንዳከፋው የአካባቢው ነዋሪዎች ይናገራሉ ይህ ሳያንስ አካባቢው በትግራይ ክልል በተደረጉ ጦርነቶች ወቅት ከዋነኞቹ የጦር ግንባሮች አንዱ ሆኖ መቆየቱ የችግሩን ተደራራቢነት ሁኔታውን አሰቃቂ እንዳደረገው ነው የሚገልጹት ሌላ አካባቢ ተወልደው ማደጋቸውንና ወደ ፈለገ ህይወት ቀበል የተሞሽረው አግብተው መምጣታቸውን የሚናገሩት የሰባአምስት ዓመቷ የዕድሜ ባለፀጋማ ሆይ ወረዳ ተክል ሃይማኖት ብዙ የህይወቱ ጣውረድን እያሳለፉ የኖሩበት አካባቢ ከድርቅና ከተረጂነት ተላቆ እንደማያውቅ ነው የተናገሩት የአፄ ኃይለስላሴ መንግስት ሊወድቅ ሲቃረብ ነው አግብቼ ወደዚህ የመጣሁት በሰባሰባት ብቻ አይደለም ከሰባ 3ስት ጀምሮ ድርቅ አይቻለው እዚህ አካባቢ ሁሌም በእርዳታ ነው የምንኖረው ስጠይ ልጆች ነበሩኝ ከነሱ ሶስቱ ብቻ ነው በህይወት የቀሩ ሲሉ ለጣቢያችን ተናግረዋል ሰባ ሰባትም አውቀዋለው ከሰባ ሶስት ጀምሮ ድርቅ ነበረ ከዛ በኋላ ተደጋጋሚ ድርቅ እየሆነ ነው የአሁኑ ደግሞ በጣም የከፋ ስለሆነ በጠርነቱ ምክንያቱም በጣም ችግር ስለደረሰብን የተከፋ ነው እንደ ሰባ ሰባት ነው በኢትዮጵያ በአሁኑ ጊዜ እንግዲህ እየሰማን ያለ ነው እንደዚህ አይነት ሪፖርቶች ነው ሁለተኛው ምናልባት ከዚህ ለመውጣት ክህደት ነው ሌላው የአገዛዙን የመንግስትን ክህደት እሱንም ሪፖርተር ለማሳየት ሞክሯል ለማሳየት ሲሞክር ይሄ ክህደት በትግራይ ክልላዊ መንግስትም እውቅና እንዳለ በፌዴራል መንግስቱ የአመስኮ ኃላፊው በየጊዜው ሪፖርት ስንሰጥና ስንነጋገር የነበረ ነው ከእውቅና ውጭ አይደለም የሚል ያነሱታለ እሱን አንስተን ወደ ማጠቃለያው ሄዳል ራር ኮሚሽን ክልሎችና ከፌዴራል አመራሮች ጋር ከመስከረም ጀምሮ ውይይትና የጉዳ ች ማስጠለሏንም ናገራል የትግራይ ክልል ጊዜው አስተዳደር የአደጋ ስጋት አመራር ኮሚሽን ኮሚሽነር ዶክተር ገብረ ህይወት ገብረ እግዚአብሔር ከፌዴራል አደጋ ስጋት አመራር ኮሚሽን ክልሎችና ከፌዴራል አመራሮች ጋር ከመስከረም ጀምሮ ውይይትና የጉዳቱን አድማስ የተመለከተ ሪፖርት ሲቀርብ ነበር ይላሉ በክልላችን በአምስት ዞኖች በ36 ወረዳዎች ና በ213 ቀበሌዎች እንደ ደረጃው ጉዳት ማጋጠሙን ሪፖርት ተደርጓልን ብለው ያክላሉ ወደ 141 ሄክታር መሬት መጎዳቱ ወደ 114 ቤተሰቦች በአጠቃላይ ወደ 2 ሚሊዮን ሰዎች መጎዳታቸው በጊዜው ቀርቦ መግባባት ላይ ተደርሷል ሲሉም ያክላሉ ሁሉም በአምስት ዞን ነው ችግሩን ያጋጥመል አንዱ ኮምፕሌክስ ያደረገው ነገር በአምስት ዞኖች እና በሰላሳ ስድስት ወረዳዎች በሁለት መቶ አስራ ሶስት ቀበሌዎች ነው ከፍተኛ ችግር አለው ምክንያቱ የተሻለ መካከለኛ በጣም ከፍተኛ ጉዳት ያለው ተብሎ ጥናት ተደርጓል አበርገሌም የጭላ ከተማና በዙሪያው የሚገኙ እንግዲህ ነው መንግስት እውቅና ያለው ጉዳይ ነው ከመስከረም ጀምሮ ሪፖርት ሲደረግለት መረጃውን የሚያውቀው ምን በሆኑ ነው እየካደ ያለው ዞሮ ዞሮ ሪፖርተር የሰራው ስራ እጅግ እጅግ በጣም የሚያስመሰግን ነው ሪፖርተር እንደ ፍራንሲስ ሙር ያልኩትም ለዛ ነው ፍራንሲስ ሙር አንድ አርቲክል ምናልባት የዛሬ አምስት ስድስት ዓመት ያነበኩት አስታውሳለው በመጽሔት ላይ ቀጥታ ተተርጉሞ ቲንክ ተርጓሚውም አጋሽ ሙልጌታ ሉ ይመስሉኛል እና ከረሃብ ጋር እያይዘው ያልታወቀው ሰው ብለው ነው የተረጎሙት እና ፍራንሲስ ሙር ደራሲ ነው የ1977 ረሃብ ጊዜ ከቲም ሆኖ ተመድቦ መጥቶ በየአካባቢው ሄዶ የኢትዮጵያን ረሃብ በዶክመንት እና በጽሁፍ በምን አዘጋጅቶ ለዓለም ያሳየ ሰው ነው አንዱ ሰው ነው ፍራንስ ብዙ ያልተነገረለት ሰው ማለት እና በወቅቱ እንደውም በጻፈው መጽሐፍ ላይ ኢትዮጵያንስ ሂማን ሜድ ትራጀዲ የሚል ክፍል ሁሉ አሲዞን የጻፈው እና ሰው ሰራሽ የኢትዮጵያ ትራጀዲ በሚል ማለት ነው እና ለበርካታ ምሁራን ለበርካታ የዚህ ረሃብ ጉዳይ ላይ እንዲነጋገሩ ያደረገ ኢትዮጵያ ውስጥ ያለው ድርቅ አደለም ረሃብ ነው ያለው ጠኔን ያለው የሚለውን ያሳወቀ ሰው ነው እና ዛሬም ኢትዮጵያ የፍራንሲስ ሙር አይነት ሰዎች ትፈልጋለች ትግራይ እሺ እየሰማን ነው ምስጋና ለሪፖርተር ምንድነው አማራ ክልል ያለው ምንድን ነው ኦሮሚያ ክልል ያለው ሌሎች አካባቢ ያለው ረሃብና ድርቅ ምንድን ነው እየሰማን ያለነው ነገር አደለም እና ይሄን ነገር ሪፖርተር በመስራቱ በአርአያነት ሊታይ የሚችል ስራ ሊያበረታታ ምን ያህል ቻሌንጅ እንዳለው ይገባናል ምናልባትም እንዲህ አይነት ፕሮግራምም ሲሰራ ስርአቱ አካባቢም ይፈጥረው መደናገጥ እና እጅ ተዘዋዋሪ ማስጠንቀቂያዎች ሳንሱሮች ሊኖሩ እንደሚችሉ እያወቅን ነው ግን ይሄ ሪያሊቲ በአደባባይ ወጥቶ በየቀኑ መነገር መወራት ያለበት ስለሆነ እና ሪፖርተር የሪፖርተርን አያያ መከተል ነው እንግዲህ የሚዲያን ያነሳውት የሚዲያውን አራያ እንዴት መሄድ ያስፈልጋል አድማ ተመልካቾች ላይክ አርጉ ሰብስክራይብ አርጉ ሼር አርጉ ካፍታ ቆይታ በኋላ ተመልሽ ይመጣል